ሴምና ካም ያፌትም የተባሉት ከመርከብ የወጡት የኖህ ልጆችን ወለዱ። በምድር ላይም ሰዎች እንደገና እየበዙ ሄዱ። እነዚህም ሰዎች እግዚአብሔር ፈጣሪያቸው ታላቅ መሐሪ አምላክ መሆኑን አወቁ። ከመጀመሪያ ጀምሮ ያለው አድራጎቱ አልተሰወረባቸውም። ምድሪቱንም ከነመዝገቧ ሰጧቸው እንደነበር አወቁ። እንደ ኖህ እግዚአብሔር ያመኑት ሁሉ እንደተባረኩ ያላመኑት ግን እንደጠፉ ሰምተው ነበር። እንግዲህ እነርሱ የየትኞችን መንገድ ይመርጡ ይሆን? ከጥፋት ውሃ በኋላ የተወለዱ ሰዎች ሁሉ አንድ ወገን ነበሩ። አንድ ቋንቋና አንድ ንግግር የሚነጋገሩ ነበር። እነርሱም ከነበሩበት ሀገር ተነስተው ሲጓዙ በሰናኦር ሀገር ሰፊ ሜዳ አገኙ። ይህም ሜዳ በጣም ስለተስማማቸው በዚያ ለመቀመጥ ወደዱ። ድንጋይም ስላጡ ኑ ጡብን እንስራ ብለው በእሳት ጡቦችን ይተኩሱ ጀመሩ። በጡብና በዝፍትም ቤቶችን ለመስራት ጀምረው ኑ በምድር ላይ እንዳንበተን ለኛ ከተማ እንስራ አሉ። ነገር ግን ይህንን ሁሉ ሲያደርጉ የእግዚአብሔርን ፍቃድና ሐሳብ ለማወቅ በጭራሽ አልጠየቁ። እነርሱም ስማችንን እንድናስጠራው ራሱ ወደ ሰማይ የሚደርስ ግንብ እንስራ አሉ። አሁንም ጠዋት እስከ ማታ ብዙ ሥራ ነበረባቸው። ነገር ግን ያሰቡትና ያደረጉት ሁሉ ለራሳቸው ምቾትና ለራሳቸው ክብር ነበር እንጂ በልግስና በረከቱን ሁሉ ስለሰጣቸው ስለ ፈጣሪ አምላካቸው ክብር አላሰቡ። እግዚአብሔርን እያወቁ አላመሰገኑትም፣ አላከበሩትም። በራሳቸው ጥበብና ኃይል እየተመኩ ለመኖር ወደዱ። እግዚአብሔርም የአዳም ልጆች የሚያደርጉትን ሁሉ አወቀ። በምድር ላይም የሰው ክፋትና ግፍ እንደገና እየባሰና እየተስፋፋም ለመሄድ እንደጀመረ አየ። ሰዎቹም ሁሉ አንድ ወገን ሆነው አንድ ቋንቋ ሲነጋገሩ የሚያስቡትን ለማድረግ የሚከለክል ነገር የለምና በመጨረሻቸው ምን ይሆን? ስለዚህ እግዚአብሔር ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደበልቁ ብሎ ቋንቋቸው እንደበላለቀባቸው። ከዚህም በኋላ ከተማንና ግንብን በሚሰሩት ሰዎች መካከል አለመግባባት ሆነ። ስምምነትም ስላልኖራቸው ከተማይቱንና ግንቡን መስራት ትተው ወደ የመንገዳቸው ሄዱ። በምድር ላይ ተበታተኑ። የዚያችም የጀመሯት ከተማ ስም ባቢሎን ተባለ። ከዚያም ዘመን ጀምሮ ልዩ ልዩ ቋንቋ የሚነጋገሩ ነገሮች በምድር ላይ ይስፋፉ ጀመር። የሁሉም ፈጣሪ የሆነ እግዚአብሔር አምላክ ሕይወትንና እስትንፋስን የሚኖርበትንም ስፍራና የሚመገቡትን ምግብ ሁሉ ለሁሉ የሰጠ የምሕረቱን ኪዳን እያሰበ ይታገሳቸው ነበር። እስከዛሬም እየታገሰን ይገኛል። ነገር ግን የምድር ሕዝቦች ሁሉ አንድስ እንኳ ሳይቀር እግዚአብሔርን አልፈለጉትም፣ አላከበሩትም። እያንዳንዱ ሕዝብ እንደየሐሳቦቻቸው ፀሐይንም ጨረቃንም ሆነ በገዛ ራሳቸው እጅ የሰሩትን ጣዖታት ሆነ በፈጣሪ በአምላካቸው ፈንታ ፍጥረትን እያመለኩ ነው። ይሁን እንጂ እግዚአብሔር ታላቅ ንጉሥ ሆኖ በሁሉ ላይ ይገዛል። ከየወገኑና ከየቋንቋው ሁሉ ወደ እርሱ የሚመለሱትን ጠርቶ የራሱ ሕዝብ ያደርጋቸዋል። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል መዝሙረኛው ዳዊት። እግዚአብሔር የአሕዛብን ምክር ያጠፋል፣ የአሕዛብንም ሐሳብ ይመለሳል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው ይላል መዝሙረኛው ቅዱስ ዳዊት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።